ቢዝነስ መረጃዎች ጋር ሞላ ለማየው ነኝ በቅድሚያም አዋሽ ባንክ አዲሱን የብርኖቶች ኖቶች ካሉት ቅርንጫፎቹ ውስጥ ከ99 በመቶ በላይ ማሰራጨቱን አስታወቀ ባንኩ ገበታ ለሀገር ፕሮጀክትም የ30 ሚሊዮን ብር የገንዘብ ድጋፍ ማድረጉን ገልጿል አባዲ ወይናይ አዲሱን የብርኖት ባንኮች ለደንበኞቻቸው እያቀረቡ ይገኛሉ አዋሽ ባንክም አዳዲሶቹን የብርኖቶች ቅያሪ ከመስከረም ስድስት ጀምሮ ለደንበኞቹ እያቀረበ ይገኛል የአዋሽ ባንክ ዋና ስራ አስፈጻሚ አቶ ጻያ ሽፈራው እንደገለጹት ባንኩ አዳዲሶቹን የብርኖቶች በመላው ቅርንጫፎቹ የማዳር ስራ 99.4 በመቶ አከናውኗል በዛሬ ሁለት ከ473 ቅርንጫፎቻችን ውስጥ 470 ሙሉ በሙሉ የገንዘብ ለውጥ ላይ ተሰማርተው እየሰሩ ነው ያሉት ይሄ ማለት ከ99 በመቶ በላይ የአዋሽ ባንክ ቅርንጫፎች ባሉበት ቦታዎች ሁሉ የገንዘብ ለውጡን እየሰሩ መሆኑን አንድ መግለጽ ፈልጋለሁ በሁለተኛ ደረጃ በጣም ሩቅ የሆኑ ቅርንጫፎች ላይ ጭምር የገንዘብ ስርጭቱን ማድረስ ችለናል በእነዚህ ኤሪያዎችም ገንዘብ በማድረስ ና የብር ለውጥን በመጀመር አዋሽ ባንክ የመጀመሪያው ነው ከዚህ ባሻገርም አዋሽ ባንክ ከብሔራዊ ባንክ የተረከበውን ማሰራጨቱን አቶ ጸሀይ ገልጸዋል በአጠቃላይ ከኢትዮጵያ ብሔራዊ ባንክ ከአራት ቢሊየን በላይ ገንዘብ ተቀብለናል ይሄ ገንዘብ በአሁኑ ወቅት ሙሉ በሙሉ በቅርንጫፎቹ ላይ ተሰራይቶ የዚህ የገንዘብ ለውጡ ሰላማዊ በሆነ ያለምንም ችግር ያለምንም እንቅፋት እየተካሄደ ይገኛል ባንካችን ከብሔራዊ ባንክ ጋር የተለየ ውል አለው ይህም ምንድነው ነው ከኢትዮጵያ ንግድ ባንክ ቀጥሎ ኢሹ ባንክ ከሚባሉት ውስጥ አንዱ ነው ይሄ ኢሹ ባንክ ማለት ገንዘብን የኢትዮጵያ ብሔራዊ ባንክን በመወከል እያሰራጩ ያሉ ባንክ ማለት ነው የመንግስትን ባንክ የመንግስትን ገንዘብ አዋሽ ባንክ በተለያዩ ጊዜያት ማህበራዊ ኃላፊነቱን ለመወጣት እየሰራ መሆኑን የገለጹት የአዋሽ ባንክ ዋና ስራ አስፈጻሚ አቶ ፀሐይ ሽፈራው ገበታ ለሀገር ፕሮጀክት ባንኩ 30 ሚሊዮን ብር ድጋፍ ለማድረግ መወሰኑን ተናግረዋል በኦሮሚያ ክልላዊ መንግስት በወንጪ ሀይቅ ላይ በሚካሄደው ፕሮጀክት ላይ ያም ፕሮጀክት ለማገዝ የ10 ሚሊየን ስጦታ ለዛ ፕሮጀክት እንዲሰጥ በአዋሽ ባንክ በኩል ተወስኗል በአማራ ብሔራዊ ክልላዊ መንግስት ጎርጎራ ፕሮጀክት ላይም ደግሞ በተመሳሳይ መልኩ የ10 ሚሊየን ድጋፍ እንዲደረግ እንደዚሁ ተወስኗል በሶስተኛ ደረጃ ያለው በደቡብ ብሔር ብሔረሰቦች ና ህዝቦች ክልላዊ መንግስት ኮይሻ ፕሮጀክት ላይም የ10 ሚሊየን ድጋፍ እንዲደረግ ተወስኗል በአጠቃላይ አዋሽ ባንክ የ30 ሚሊየን ድጋፍ ለማድረግ መወሰኑን ልገልጽላችሁ ፈልጋለሁ ከዚህ ባሻገርም በአዲስ አበባ ለተማሪዎች ምገባ ፕሮግራም ና ለትምህርት ግባቶች መግዣ የ3 ሚሊዮን ብር የገንዘብ ድጋፍ ማድረጉን ዋና ስራ አስፈጻሚ ገልጸዋል በአዲስ አበባ ከተማ አስተዳደር ለተማሪዎች የመማሪያ ቁሳቁስ መግዛትና ተማሪዎችን መመገብ በተመለከተም አዋሽ ባንክ የ3 ሚሊየን ድጋፍ እንዲደረግ ወስኗል የተለያዩ ማህበራዊ ኃላፊነትን መወጣትን በተመለከተ ሰፊ የሆኑ ስራዎች እየተሰሩ ነው ያሉት ባንኩ በኤቲኤም ማሽኖቹ የመቶ ብር ነቶችን መክፈል የጀመረ ሲሆን በቀጣይም የ200 ብር ኖት ይጀመራል ተብሏል አዋሽ ባንክ ከአዲሱ የብርኖት ኖት ጋር ተያይዞም ከብሔራዊ ባንክ ጋር በቅርበት እየሰራ መሆን ገልጿል ህብረተሰቡ ነባሩን የብርኖት በተቀመጠው ጊዜ ውስጥ በመቀየር ነባሩን የብርኖት በአዲሱ በመቀየር የህገወጦችን ተግባር በማክሸፍ የተረጋጋ ኢኮኖሚ ለመፍጠር ለሚደረገው ጥረት የድርሻውን ሊወጣ እንደሚገባ የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ገለጹ ርዕሰ መስተዳደር አቶ አወል በኢትዮጵያ ንግድ ባንክ ዱብቲ ቅርንጫፍ ተገኝተው በክሉ የአዲሱን ብርኖት የመቀየር ሂደት አስጀምረዋል አርብቶ አደሩን የሚወክል ግመል በአስር የብርኖት ላይ መካተቱ የአዲሱ ብርኖት ህብረ ብሔራዊነትን የሚያሳይ በመሆኑ የሚያስደስት ነው ሲሉም ርዕሰ መስተዳደሩ ተናግረዋል ይሄ ብር አዲሱ ብር ሁሉም የኢትዮጵያን እንዲወክል የኢትዮጵያን የሁሉም ኢትዮጵያን ምልክት እንደነ ስለዚህ እንደ አርቤቱ አዳር አካባቢ በሚናይባት ሳህን ትልቁ መገላጫችን ግመል ነው ትልቁ ከሰው ቀጥሎ ግመል ነው የሚቆረባት ሀብት ነው ትልቁ ሀብታችን ነው ባንካችን ነው ትልቁ ተንቀሳቃሽ ባንክ ነው ማለት ይቻለ ግመላችን ማለት ነው ስለዚህ በዚህ ደረጃ ላይ ጥሩ እንትን ያለው አዲሱ ብር ሪፖርተራችን አሊ ሚራ ሙሳ እንደዘገበው የኢትዮጵያ ንግድ ባንክ ዶብቱ የቅርንጫፍ ስራ አስኪያጅ አቶ ፍቅሩ ግርማ በበኩላቸው ባንኩ በቂ አዲሱን የብርኖት ማቅረቡንና ህብረተሰቡም በተቀመጠው ጊዜ መቀየር እንደሚኖርበት ምልክታቸውን አስተላልፈዋል አዲሱ ብር በበቂ ሁኔታ ገብተዋል ወደ ባንካችን ከዚህ ቀደም በተለያዩ አካባቢዎች ተሰራጅተዋል አሁን እኛም ጋር ደርሰዋል ከዛሬ ጀምሮ ጀምረናል እዚህ አካባቢ ባሉ ቅርንጫፎች በሙሉ በአዲስ ብር ነው ክፍያ የምንፈጽመው ማውጣት ሲፈልጉም ከአካውንታቸው በፈለጉበት ሰዓት አዲሱን ብር እያወጡ መጠቀም የሚችል መሆኑ እየገለጽን እነሱን ህብረተሰቡ በተረጋጋ መንገድ ያው አካባቢው አርብቶ አደር እንደመሆኑ መጠን ብዙ ገጠራማ ክፍሎች አሉ እሱን ተደራሽ እናደርጋለን ብለን እናስባለን የምሽቱ የቢዝነስ ዘገባዎች እነዚህ ናቸው በሰላም ቆዩ ተመስግን ወደ ልመልስ አመሰግናለሁ ሞ እኔም አመሰግናለሁ